በተለይ እንደ ባልና ሚስት በብዙ የህይወት ስራቶቻችን ላይ ለመግባባት የሚያስችሉ ነጥቦች እንዴት አርገን መያዝ እንዳለብን አብረን ትንሽ ጊዜ እንወስዳለን። እግዚአብሔር ይመስገን። ግንኙነት ወይ ደግሞ ኮሙኒኬሽን በተለይ በባልና ሚስት ውስጥ መካከል በዋልቶች መካከል ካሉ መሰረታዊ ችግሮች መካከል አንዱ ነው። በግንኙነት ህይወት ላይ ያለው ችግር አንዱና ዋነኛው ነው ማለት ይቻላል። በተለይ ዋናው ነው። ስለዚህ ነው የመጀመሪያው ፓርት የሚሰጠው በኮሙኒኬሽን ላይ ያለው ችግር እንደ ዋና ችግር የሚታየው ነገር እሱ ነው። ብዙ ጊዜ ባለመግባባት ባልና ሚስቶች በሐሳብ በህይወት ምርጫቸውና ውሳኔዎቻቸው ባለመግባባት ብዙ ትዳሮች ሲፈርሱ ይታያል። ታውቃላችሁ ህይወት ሶስት ነገሮች ነው ያለው አይደለ? ውሳኔ ያለው ምርጫ ያለው ውሳኔ ያለው ከዛ ደግሞ ምናለው ምላሽ ያለው life has three things ህይወት ሁሉ ጊዜ ይሄንን ሶስት ነገሮችን ይዟል ምርጫ ውሳኔ ምላሽ አይደለ? ስለዚህ ሁሉ ጊዜ ህይወት እነኚህ ሶስት ነገሮች ያዛል። ትዳር ውስጥም እነኚህ ሶስት ነገሮች ሁሉ ጊዜ ያጋጩናል። ምርጫችን፣ ውሳኔዎቻችን፣ ምላሾቻችን our responses our decisions and our choice ስለዚህ እነኚህ የምርጫ የውሳኔና የምላሾቻችን ይዘቶች ላይ ሁሉ ጊዜ ከተግባባን በባልና ሚስት መካከል መግባባት ካለ ታጋላችሁ መግባባት ካለ ወደ አንድ ነገር መድረስ ይችላል። ባልና ሚስት ወደ አንድ ነገር መድረስ የማይችሉት በምርጫ በውሳኔና በምላሾቻቸው ላይ ልዩነት ካለ ታጋላችሁ አይደል? አናንያና ሰጲራ ሁለቱም ነገር ይስማሙት አንድ ነገር ይስማሙት ግን የደረሰባቸው ነገር አንድ ነገር አይደለም አይደለ? ሁለቱ መሬታቸውን ሲሸጡ ወደነ ጴጥሮስ ወደ ሐዋርያቶች ሲመጡ ምናም ብሎ ነው የመጡት አይደለ? ኩሌታ ከፍሎ ነው የመጡት። በአንድ ነገር ተስማምተዋል። በአንድ ውሳኔ ተስማምተዋል። የደረሰባቸው ነገር አንድ አይነት እየገባችሁ ነው? ያለ ክፉ ነገር ግን በመልካምነትም ደግሞ ባልና ሚስቶች በአንድ ሐሳብ በአንድ ምርጫ በአንድ ውሳኔ ሲስማሙ ወደ አንድ ትልቅ ነገር መድረስ ይችላል። ዛሬ ትዳራችን ወደ አንድ ወደ ተሻለ ነገር እልፍ እንዳይል ያደረገው የተለያዩ ባል ይሄን ሲል ሚስት ይሄን የምትለው ባል ይሄን ሲወስን የሚስት ውሳኔና የባል ውሳኔ ይገባጫል። የባልና የሚስት ምርጫና ምላሾች የተጋጩ ናቸው። ለዚህ ሁለት ሰዎች ደግሞ በአንድ ላይ ሳይስማሙ እንዴት ሊሄዱ ይችላሉ? you can't walk together። ስለዚህ የእግዚአብሔር ቀጥተኛ ጣልቃ ገብነት ይቀራል። የእግዚአብሔር ቀጥተኛ አቅርቦት ይቆያታችን ይጎላል። የምናስበው ነገር ሳንጀምረን ሳንጨርስ እንቀራለን። በብዙ መንገድ ህይወታችን አሁን ባለበት አንድ አይነት ተራራን መሽከርከር ይሆን ነው ያለው። we do the same thing every year we do the same things 15 አመትም ሆነን እዛው ጋር ነን ያለው። ትዳራችን በዛ የመግባባት ጥበብ ውስጥ በትክክለኛ የተግባቦት ጥበብ ውስጥ ስለሌለ ተግባብተን ተስማምተን ስለማንጫወት ስለማንነጋገር ስለማናቅድ ይሄ ችግር አለ። ስለዚህ please ለመግባባት ወደምንችልበት ስርዓትና ጥበብ ውስጥ እንድንመጣ እግዚአብሔር በኢየሱስ ክርስቶስ ይርዳ። አሜን። ወነቴን ነው መጽሐፍ ቅዱስ ጸሎት እንኳን የሚሰማው እንደ ነው። ሁለት ሰው አንድ ልብ ሁለት ሰው ሁለት ሆናችሁ ምን ማን ዳሳ ተስማምታችሁ ምታረጉ ብትጸልዩ የሰማይ አባት ምን ያደርጋል? ይሰማ። እግዚአብሔር እንኳን የሚሰማው በተግባቡ ባልና ሚስቶች መካከል በተግባቡ ሁለት ሰዎች ውስጥ ያለውን ጸሎት እግዚአብሔር ይሰማል። አሜን። ነገር ግን እኛ ብዙ ነገሮች ላይ ያለ መግባባት ነገሮች እንዳሉ እናውቃለን። don't forget many source ነገሮች እንዳትረሱ። ስለግባ መግባባት በመናገርበት ስለኮሙኒኬሽን እናገርበት ሰዓት ላይ our life choice decisions and responses የህይወት ምርጫ ውሳኔና ምላሾቻችን አይደለም? ሁላችንም የዚህ ውጤቶች አይደለም? የትላንትና የህይወት ምርጫችን የትላንትና የህይወት ውሳኔዎቻችን የትላንትና የህይወት ምላሾቻችን ውጤቶች are we right አይደለም? ስለዚህ የዚህ ውጤቶች ሁላችንም ዛሬ ላይ درس ነው ትላንትና ይመረጥ ነው ትላንትና ይወሰን ነው ትላንትና ምላሽ ሰጠንበት ነገር ውጤት ነው ዛሬ ላይ درس። ስለዚህ ዛሬ አክሲደንት አይደለም በአጋጣሚ የመጣ ነገር አለ። ስለዚህ በትዳራችሁ ላይ የምታረጉት ትክክለኛ ምርጫ ትክክለኛ ውሳኔ ትክክለኛ የሆነ የትዳር ውስጥ የምታመጣችሁ ትክክለኛ የሆኑ ምርጫዎችና ውሳኔዎች ምላሾች በጣም አስፈላጊ እንደሆኑ እያሰባችሁ ነው። እግዚአብሔር እንዳልካ ገብነት ይከለክላል። ሪሶርሳችሁ ይቆማል። እንቅስቃሴያችሁ በቃ አንድ ነገር ላይ መሽከርከር ነው የሚሆነው። እንዴ እንደሆነ ማን ይፈልጋል? አሜን። አይደለም? ትዳራችሁ ከክብር ወደ ክብር አይደለም? ከኃይል ወደ ኃይል፣ ከጸጋ ወደ ጸጋ፣ ከመልካምነት ወደ መልካምነት፣ ከአንድ ነገር ወደ ሌላው ክብር እንዲሻገር ከፈለጋችሁ እባካችሁ ባልና ሚስቶች በእውነት የምነግራችሁ በሁሉ አቅጣጫ
በውሳኔ ቻችሁ በመርጫችሁ በመላሾቻችሁ መስማማት መጓዋት እንደሆነ ማሰብ ይገባል። አሜን አሜን። እንግዲህ ግንኙነት በምንልበት ሰዓት ወይም ኮሙኒኬሽን በምንልበት ሰዓት ላይ አንድ አካል ከሌላኛው አካል ጋር የሚኖረው የለት ተለት ያመለካከት ያሳሰብና የሚያድርጊት በቃል በቃላት በይታ አይደል በሐሳብና በአካል የምናደርገው ልውውጥ ወይም ደግሞ ላይፍ ትራንዛክሽን it's a life transaction አይደል አንዳንዴ በመነጋገር አንዳንዴ በድርጊቶቻችን አንዳንዴ በእይታችን አንዳንዴ ደግሞ በአስተሳሰቦቻችን የምናደርጋቸው የየዕለት ተዕለት ትራንዛክሽኖች ወይም ደግሞ ልውውጦች ላይፍ ትራንዛክሽኖች እሱን ነው ምን ይያልን ያለነው ግንኙነት የምንለው በዛ ደረጃ ነው እግዚአብሔር ይመስገን ስለዚህ ይሄንን እንግዲህ በቀደም በነገርኳችሁ በእነኚህ በሶስቱ ነገሮች ላይ በምርጫዎቻችሁ በውሳኔዎቻችሁና በመላሾቻችሁ ላይ ሁሉ ጊዜ እነኚህን መሳሪያዎች እንጠቀማለን እግዚአብሔር ይመስገን። ስለዚህ ባልና ሚስት ጤናማ የግንኙነት ህይወት ሲኖራቸው አካላዊና ስነልቦናዊ አንድነት እንዲኖራቸው ስለሚያስችል መሰረታዊ የግንኙነት ጥበብ ሊኖረን እና ዕውቀት ሊኖረን ይገባል። ትርፉ ቀላል አይደለም እግዚአብሔር ይመስገን። አሜን። በእውነት እንምላችሁ የተግባቡ ባልና ሚስቶች ትክክለኛ ተግባቦት ያላቸው ትክክለኛ የኮሙኒኬሽን ህይወትና ላይፍ ያላቸው ባልና ሚስቶች በጣም በሚገርም ሁኔታ ላይ እውነት እንምላችሁ እግዚአብሔር ጣልቃ ገብነት እግዚአብሔር አቅርቦት በህይወታቸው ላይ የብዙ አላማና የብዙ ራዮችን ተሸካሚዎች ሆነው ሲንቀሳቀሱ ማየት ይቻላል። አብዛኛው ባለ ትዳሮች ለይበልጥ እንግዲህ ሊጋጩ ለይግባቡ የሚችሉ በተለያዩ ምክንያቶች ሊኖሩ ይችላሉ። አይደለ? ማንግባባበት የሚያጋጩን የተለያዩ ምክንያቶች ሊኖሩ ይችላሉ። ከነኚህ ውስጥ እነኚህ መሰረታዊ ደረጃ እናያቸዋለን። ለምሳሌ በገንዘብ እንጋጫለን። አይደል? በጾታ ግንኙነት ወይም ደግሞ በsex and sexualities በስራ እንጋጫለን። በልጆች በቤት ውስጥ ባሉ የተለያዩ ኃላፊነቶች እንደገናም ደግሞ ራሱ በቤተሰብ ደረጃ በሷ ቤተሰብ ባንተ ቤተሰብ ባሉን ቤተሰቦች በእነሱ እንጋጫለን። እንደገና ደግሞ በማህበራዊ ስርዓት ባለ በስራ ጓደኞች ስራ ቦታ ላይ ባሉ ቸርችስ ባሉ በዚህ ምንኝም ደግሞ አሉ አልፎ አልፎ ነገር ግን በመሰረታዊ ዘት በእነኚህ ባጣጣጮች በብዛት ግጭቶች ይታያሉ አለ መግባባቶች ይታያሉ በባልና ሚስት መካከል። ስለዚህ በትዳር ውስጥ ግጭት ወይም አለመግባባት አለ ይኖራል። ትዳር ውስጥ ግጭት ወይም አለመግባባት የለም ብሎ ማሰብ ሞኝነት። ኦኬ ተሰርተን ገና አላለቀ ተፈጽመን ገና አላለቀ። ስለዚህ በማናቸው ማቅጣጫ በማናቸው እንቅስቃሴ ላይ አለመግባባት ወይም ደግሞ ብዙ የማንግባባባቸው የማንስማማባቸው ብዙ ነገሮች አሉ። ይስ ይኖራል አሁንም ይኖራል ወደፊትም ይኖራል አይደለም ምናልባት ህይወት የሌለው አንዱ አካል ህይወት ካላጣ በስተቀር። ኦኬ አይደለ ይገባቸዋል ይሄን ስላችሁ ምንም ህይወት የሌለው ነገር ቤትም ኢንቬንትነት ይስከበል ቻግን የሆነ ነገር ብቻ አንዱ አካል ወይ ሚስ ወይ አባል አንዱ አካል እንዶ በቃ ይሄ ህይወት የሚባለው ነገር ሲያጣ ነገራቸዋል በኋላ እንዴት ህይወት እንዳጣ አንትሩ ምሳሌ ለነገራችሁ ይችላል እግዚአብሔር ይመስገን። ብቻ አንዱ አካል ህይወት ካጣ ችግር የለም ምንም መግባት አይ ስለዚህ አንተ ምትለውን ታረጋለች አንተ ምትለውን እሱ ደግሞ ምንድነው ሮቦት ነው ኮምፒውተር ነገር ይሄ ሮቦት ነገር እንጂ ደግሞ ሮቦት አይደል ቤት ያለው ሰው ነው ያለው ቤት ህይወት ያለው የሚያስብ ምርጫ ያለው ስሜት ያለው ፍላጎት ያለው እንደዚህ አይነት ነገር ነው ያለው። ስለዚህ በእያንዳንዱ ነገር የራሱ ሐሳብ አለ በገንዘብ ጉዳይ በጾታ ግንኙነት ጉዳይ በስራ ጉዳይ በልጆች አስተዳደግ በቤተሰብ አላላፊነት በቤተሰብ ጉዳይ በእያንዳንዱ ነገር ራሱን የቻለ እሱም ራሱን የቻለ አመለካከት አለው እሷም ራሱን የቻለ አመለካከት አስተሳሰብና እይታ አላት እግዚአብሔር ይመስገን። ስለዚህ ግጭቶች ይኖራሉ የማትግባባበት ብዙ ነገር አለ። እምንፈልገው ብዙ ጊዜ አይደለ ምንም ግጭት የሌለበት አይደለ ኮሽኳ የማይልባል ይሄ እንደዚህ አታስቡ። አንድ ጊዜ አንድ ጥሩ ነገር እንገራችሁ አሜን አንደን ትዳር አሰማችሁ እኛ ትዳር ውስጥ አንድ ነገር ኮሽ የሚል ነገር ይለም ሲባል አሰማችሁ አሰማችሁ አቤት ኮሽ እና ሳቸው ሴትዮ ናቸው አንድ ጊዜን ስናናግራቸው
እንዴት ነው እናርሶ ቤት ዳሮች ኮሽማይል ነገር የመጣው ሲባል ስለናናግራቸው የሰጡኝ ኢንተርቪው መልስ ልንገራችሁ አሜን ከተቀማችሁ ዳረጉታላችሁ ተዘጋጁ ካልተቀማችሁ ተቀ አሰራሩ ትክክል ካልሆነ እናንተ አቆማላችሁ በኋላ ተጋባን አሉ እና ከባሌ ጋር ተጋባን አሁን ተጋብተን እስከስ ከኔ ቤት ወደ እሱ ቤት በበቅሎ ይዞ ይሄዳል እኔ አንድ በቅሎ ላይ ቁጭ ብዬ እሱ አንድ በቅሎ ላይ ቁጭ ብለን ወደ ቤታች ወደ ቤቱ ይወሰደኝ ያለ በቅሎ መሃል ላይ እሱ የተቀመጠባት በቅሎ መሃል ላይ ደርሳ ትቆማለች አልሄድም ትላለች ረሂጂ ሲላት አልሄድም ትላለች በኋላ ሰውየው ያው ቀደም የተነጋገርናቸው ነገር አለ ወንድ ምንድነው ወደ ፍት እንማራለን ምንድነው ትንሽ አምባ ገነነት አለ አይደለ እና ዘራፍ እንዴት ነው በቅሎ በትዳሬ ቀን ማቴል በሰርጌ ቀን ማቴልና ዳት አረግና ቋ አርጎ ገሏት ሷ በቅሎ አይሳቸው የሴትዮዋ በቅሎ ላይ ቁጭ ብለው አብሮ ይሄዳሉ አሁን ለከ አንድ አካባቢ ትንሽ መንገድ ሄዱ አንድ ሐሳብ ሲነጋገሩ አንድ ሐሳብ አለ መጓት ይፈጠራል ባልና ሚስት በኋላ ባል እኔ ያልኩት ነው ትክክል ስሚኝ እኔ በፍጹም ነገር ለሄ ነው ትክክለኛው ነገር ምናልባት ያሉ ለሴትዮዋ ትክክል ሴትዮዋ ከራከራለው አሁን በኋላ ስከራከር አንቺ ሴት ዝም በይ ብየሻለሁ አንድ አንቺ ሴት ዝም በይ ብየሻለሁ ሁለት ሶስተኛ ሳይጠሩ ሴትዮዋ ዝም የዛን ቀን ዝም ያሉት እስካሁን ዝም ይያሉ የዛን ቀን ሴትዮዋ የዛን ቀን ዝም ያሉ ስቲል እስካሁን ዝም ይያሉ ዝም ያሰኛቸው ሴትዮዋ ነው ሶስተኛው ቁጥር ሶስት ዝም በብየሻለሁ አንድ ዝም በብየሻለሁ ሁለት ሶስት ቢደገም ኖሮ ችግር ነበር ማለት በቅሎ እንደገደለ ሳቸው ቢገደል እሺ ስለዚህ ኮሽ ያላለው ከምን የተነሳ ነው እንደዚህ አይደለም ኢየሱስ ክርስቶስ ጌታ ነው አሜን እግዚአብሔር አምላክ ይርዳ አሜን እንዲህ ባለ መንፈስን ቤት ውስጥ መቀመጥ የለብን ፍርሃት እስር ቤት ነው እንደዚህ ትላል it's not an open jail አይደለም ስናለ ጀል አይደለም ለምሳሌ ቤት ታርጉታላችሁ ስንቶቻችሁ ኢትዮጵያ ስንት አመት ታሪክ ነው ያላችሁ አታውቁም ትብላችሁ ስንት አመት ታሪክ ነው ያላችሁ 3000 እና ከፊቱም ነው 3000 ነው የጦርነት ታሪክ ለዚህ 3000 የጦርነት 300 እንደሆነ ከፈለገ 3000 300 የጦርነት ታሪክ የጦርነት ታሪክ ስለዚህ ግሮቻችሁ ምን ይፈቱ እንደነው ችግር ቢፈቱ ምንድነው እሱ? ስለዚህ ልክ ፖለቲከኞቹ ምን እንዴሽ ቁጭ ብሎ አይዋዩ እኮ ኔቨር ኖ ዲስከሽን አይደለ ካልተግባባ ወዴት ለማድረግ ያለ ጫካ አይደለ መሳሪያ ይዘ ጫካ ትገባለ እዚህ የሚያሳፍረን ነገር እኮ 300 አመት ጦርነት ታሪክ ስትል ዳስ ዋቢያ ዳት ሚንስ ዊ ካን ናት ሶልቭ ቲንግስ ኢን ዲስከሽንስ ምንም ነገሮች በውይይት አንፈታ አይደል ትዳሩ ስትመጡስ ችግር ምን ይፈታ? አይደለ? በኩርፊያ በደዴ በቃብለ ወይ ደግሞ እንደዛ እንደሽ ማለት ነው። በጌታ በኢየሱስ ክርስቶስ አሜን ነው። እስቲ አሁን እዚህ ባለንበት ሴንቸሪ ላይ እንደዚህ አይነት ነገር ማሰብ የለበት። ደስ እንደዚህ የሚያስብ ስንት ህዝብ እኮ ነው። በዚህ አመለካከት ቤቱንና ትዳሩን ሊመራ በኩርፊያ በኋላ ነው ያለ። እኔው በትዳር ውስጥ እንግዲህ ግጭት ወይም አለመግባባት አለ ይኖራል። ብዙ የማያግባቡ ነገሮች ሊኖሩ ይችላሉ። just accept ተቀበል። ግን እንዴት እንፍታው? እንዴት ማኔጅ እናድርግ? እንዴት አድርገን እንምረው? እንዴት እናስተካክለው? የሚለው በጣም መሰረታዊ ነገር እንደሆነ ልናስተውል ይገባል። እንግዲህ በትዳር ውስጥ ያለውን ግጭትና አለመግባባትን መጥፎ የሚያደርገው በደንብ ተመልከቱት። ቀድም ተነጋግረናል አለ እንቁ ከምንድን ነው የሚሰራው? ከካርቦን ነው የሚሰራው፣ ከቻርኮል ነው የሚሰራው። ቻርኮል እንዴት ነው የሚሆነው ብያቸዋለሁ። በምድር ውስጥ በከርሰ ምድር ውስጥ ነው የሚደረግ። የረጅም ጊዜ ምን ሙቀትና ምን ግፊት ውስጥ በሚፈጠረው ሂደት በዛ ውስጥ ነው ቻርኮል ምን ሆኖ የሚለወጠው? ካርብ ወደ ዳይመንድ ወደ እንቁነት የሚለወጠው ብለናል። አሜን። በትዳራችሁ ውስጥ ያለው ግጭት፣ አለመግባባት፣ አለመጣጣም ወገኖቼ የልዩነታችሁ መንገድ ሳይሆን እግዚአብሔር ይመስገን ትዳራችሁን የሚሰራ አውንታይ መሳሪያ ነው። አሜን። just take it like this እንደዚህ አስቡት።
እንግዲህ እንቁ ወይም ደግሞ ዳይመንድ የሚሰራው በዚህ ነው ብሏል እግዚአብሔር። እንቁ ትራራቹ እንቁ ነው የከበረ ድንጋይ ነው እንቁ ነው ብሎ በእግዚአብሔር ቃል ተመርክተናል። እግዚአብሔር ይመስገን አሜን። ግን የእንቁን ባህሪና ያፈጣጠር ይዘት በምን መለከተበት ሰዓት ላይ ከርሰ ምድር ውስጥ የሚፈጠረው ቻርኮሉ በበቃ ሙቀቱ ግፊቱ ምናምን እሱ ተቀራማምሮ ተቀማምሮ ነው በኋላ እንቁ ሆኖ የሚወጣው። ተመልከቱ እዚህ ጋር ትራራዎቻችን በትራራቹ የሚፈጠሩ ግጭቶችን ወይም አለመግባባትን የምናይበት the way we look at እንዴት ነው እና ግጭቶች አለመግባባቶች እንዴት ነው የምንመለከተው? ቀድም እንዳልኳችሁ እንደ ችግር ነው እንደ ሂደት ነው የምትመለከቱት? እሺ እያንዳንዱ አለመግባባት አለመጣጣሞች እንደ ችግር የምታዩበት ነገር ካለ ሁሌ ቀድም እንዳልኳችሁ መውጫውን የምትፈልጉት። እንደ ሂደት ከተመለከታችሁ ግን ታግሳችሁ ትራራችሁን ለማበጀት በትራራችሁ እግዚአብሔርን ጣልቃ ገብነን መፈለግ ወይ ደግሞ የውቀትና የጥበብና የማስተዋልን ጣልቃ ገብነን ለመፈለግ ትንቀሳቀሳላችሁ። ስለዚህ አለመግባባትን የምናይበት የምንይዝበትና የምንፈታበት የኛ ያመለካከት ስርዓትና ጥበብ ወሳኝነት አለ። አሜን አሜን። ይወላችሁ ባልና ሚስት ካንድ ወንዝ ይቀዳሉ የሚባል ተረት ውሸት። Don't think that. እንደዛ እንዳታስብ። ባልና ሚስት ካንድ ወንዝ አይቀዳም ወደ አንድ ወንዝ ነው የሚገቡት። አሜን አሜን። ባልና ሚስት ካንድ ወንዝ አይደለም የሚቀር ወደ አንድ ወንዝ ግን ይገባሉ። አሜን አሜን። እግዚአብሔር ይመስገን። ብዙ ጊዜ የምናስበው የተለመደ አንድ ተረት አለ አይደለ? ባልና ሚስት ካንድ ወንዝ ይቀድ ነው ነበር ስትመጣም ራስህ አንተ ከጭቃ ላይ ተፈጠርከው እሷ ደግሞ ከአጥንት ላይ ወጣች። ልዩነት አለ እዛ ላይ ፍሬ። እግዚአብሔር ይመስገን። እንዴት አድርገን ነው ይሄን ተረት ያመጣል? ስለዚህ ምን ፈልገው ነገር ኮፒ አንተ ይመስልህ ኮፒ አንቺን ይመስል ኖ እንደሱ አይደለም። በጣም ብዙ ልዩነቶች አሉ። ባስተዳደግ ባመለካከት በባህሪ በምርጫ በውሳኔ ብዙ ልዩነቶች አሉ። ስለዚህ የምናስበው እንደዛ አይነት ዓለም ነው። እንደዛ አይነት ቬግ የሆነ ነገር ስለምንፈልግ ለመስራት አንነሳ ለማበጀት አንነሳ ለማስተካከል አንሰራ because ያለን አመለካከት ይሄ ነው። ስለዚህ በተለይ ይሄንን ያመለካከት ስርዓት ማስተካከል ይገባናል። እግዚአብሔር ይመስገን አሜን። ክብር ለእግዚአብሔር። እግዚአብሔር በኢየሱስም እይታችንን ይፈውሰው አሜን። ሃሌሉያ። ስለዚህ እቺን ነገር በደንብ አዳምጡ። ሽምላ ደስ ላይልን ይችላል። በተለይ ብዙ ጥናቶች እንደውም እንደሚናገሩት በትዳር ውስጥ በግጭት ወይም አለመግባባት የሚያልፉ ይሄንን በጥንቃቄ በምን በጥንቃቄ ሌላስ በውቀት ሌላስ በውቀት በማስተዋልና በጥበብ የሚይዙና የሚመሩ ባለትዳሮች ከግጭት ራሳቸውን ከሚያርቁ ባለትዳሮች ይልቅ በትዳሩስ በዘለቄታ ይቆያል። አሜን። ቶሎ ኤግዚት የሚፈልጉት አይደል? ወይንም አንዳንዱ ነው ምን አገባኝ ባልናገርስ አፌን በቆረጠው ከዚህ በኋላ አፌን ቁርጥ ያለው አልናገር ሁለተኛ በቃ አልናገር። ዛሬ ዝም ያልክበት ነገር ደማሚት ነው ነገ ይፈነዳል። ወይ ደሞ ባይፈነዳም ደሞ ለራስ ጨጓራ ነው ዛሬ። ስለዚህ በትዳር ውስጥ ያለን አለመጣጣማችንን በጥንቃቄ በውቀት በማስተዋልና በጥበብ ከመፍታት ይልቅ እኔ ምንድነው የምንለው? ጠባል ፈልጉ። ነይ ጠባል ፈልጉ። Just give up. But he's looking for an exit. ምን ይፈል ያሰበች ነው? Exit. ወይ ደግሞ ምን አገባኝ? በቃ እንደፈለገ ይሁን። ልክ እንደነ ጳውሎስ መርከብ ለቆምን ማረግ መነዳት ሲለቆም እንደላት ነው ሲለቆም። ከዛ ምንዳችሁ ማን ነው አውራቂስ መርከቦን እንደሚያረጋት ምን አረም መርከቡ ስብርብርብር ነው ያረጋ። እግዚአብሔር ምረድ ደርሶ በሰላም ወደ ደረሱ እንጂ ለቀት እንደዳን። ከዛ በኋላ አውሎ ንፋስ ነው የሚመጣ። በቃ ጊዜ የሚያመጣው ንፋስ የሰው ወሬ የቤተሰብ ወሬ የጓደኛ ወሬ በቃ እንደበላለን የሚያሽቅም ይሎና በዳይሬክሽን ወዴት እንደምትሄድ አታውቀው። ትዳር ወዴት እንደሚሄድ አታውቀው። የት እንደሚደርስ አታውቀው። ለቀት እንደዳን። ለዛ ደግሞ ጠላት በጣም ሂጋት ለጉድ አድቫንቴጅ
بتهوس زم مبيه بالفوس عليهم سيرس تلوم مارب موت ايه اكايت تكلا يدين الله ينورال غير مفچاو ما مفچام كليله كبار الله بلو ما سبتشات بلو براسو تقول then how can we deal with it ليه تارجن كزي نغر غارا نكلا እንዴት አርገን የመግባባት ጥቦችን እናስቀምጥ? ትክክለኛ ተግባባት ጥቦችን እስቲ እንፈልግ። አሜን አሜን። ስለዚህ መሰረታዊ ግንኙነት ጥቦችን ልጋጥም? እሺ። መሰረታዊ ግንኙነት ጥቦቻችንን ልናስተውላቸው ይገባል። እግዚአብሔር ይመስገን። መሰረታዊ ግንኙነት ጥቦችን ለነዚህ ይገባል። እንግዲህ ከእንደዚህ አይነት ዓለም ወጥተን በእውነት ወደ መግባባት ጥበብ ለመምጣት በጣም መሰረታዊ ነገሮችን ብዙ ሐሳቦችን መነጋገር እንችላለን። ግን በጣም መሰረታዊ ነገሮችን ለዚህ ሰዓት ያክል ያነሳው እንማማል። የባልና ሚስት ግንኙነት መልኮች የገጽታዎች አንደኛው ሐሳብ በተለያዩ መንገዶች መግለጽና የሌላውን ሐሳብ ማረግ ነው። ማዳመጥ ሐሳብ በተለያዩ መንገዶች መግለጽ yes አይደለም? ዝምታ ምንድነው? እሺ አቤት አንዳንድ ተረቶች እንዴት ተገደሉ? ያ ምን ነው በቃ አሁን ይሄ ዝምታ ወርቅ ነው ሰው ፍጹም አይደለም ምን አትሩት አንጋ ኔክስት ዩ ሲግበል those are the values how it kills us nothing ድራችንን ይገደለ አንከ ባርባ you know why እግዚአብሔር ይረዳ አሜን እግዚአብሔር ይመስገን አሜን ኢየሱስ ክርስቶስ ጌታ አሜን ስለዚህ ሐሳቦቻችንን በተለያየ መንገድ መግለጽ እንጀምራለን you know ዝምታ አለ እንዳላችሁት ዓለም መጨታለ ኩርፊያ አለ ደስ የማያሰኝ ፊት አለ አይደል ፈገግ ብሎ የሚታያለ ሐሳብን በንግግር የሚያወጣለ ድርጊቶች ሐሳቦቻችንን ይገልጣሉ አሜን እንቅስቃሴዎች ሐሳቦቻችንን ይገልጣሉ ብዙ ሐሳቦቻችን መንገጥባቸው መንገዶች አሉ። እነኚህ ሐሳቦች በተነቃቄ ባልና ሚስቶች ማረግ አለባቸው ማዳመጥ። አሜን አሜን። ምን ነው አንዴ የዛሬ ፍትሽ ትክክላለ? Are you sick? Emotion? Or something wrong? ምን ነው ደስ አላለ? ሳይ ትክክላለ? ደክመሃል? አዘንክበት ነገር አለ? If there's something uncomfortable, listen. እያንዳንዱ ነገር ድምጻለ። እያንዳንዱ ነገር you know አውጣላችሁ ትዳር ውስጥ የምስታችሁ እንቅስቃሴ የባላችሁ እንቅስቃሴ ታውጣላችሁ። አሜን። ትኩረት መስጠት። ባክሻጭ ደግሞ አጀግጥ። በኋላ እንመጣለን። ጊዜ መፈለግ። አይደለ? Anyhow. የተለያዩ ድምጾች አሉ። የተለያዩ ሐሳብን መግለጫ እንቅስቃሴዎች መንገልጽባቸው ሐሳብን መንገልጽባቸው እንቅስቃሴዎች አሉ። እነኛን ነገሮች በጥንቃቄ በተለያዩ መንገዶች ማየትና እነኛን ደግሞ ማረግ ነው ማዳመጥ። በትክክል ማዳመጥ what is going on ምን እየሆነ ነው ያለው? ኦኬ ለዚህ በሌላ መንገድ ደግሞ ቁጭ ብለን ምንዋይበት ሰዓት ላይ ሐሳቡን ሲገልጽ ሐሳቡን ማዳመጥ ማስጨረስ ሐሳቡን እስከምትገልጽ እስከምትገልጽ ማዳመጥ ማስጨረስ አደለ ብዙ ጊዜ መዳመጥ ችግርም አለ አይደል ስለዚህ እሱ ላይ በጣም ተነቃቄው ስደን ስራ መስራት እግዚአብሔር ይመስገን ሌላው ሁለተኛው በመካከላችን በተለይ የግንኙነት ጥቦቻችን ላይ ዋናው ነገር እንክብካቤ ነው ባል ሚስት መማረክ መንከባከብ ሚስት ባል መማረክ መንከባከብ እግዚአብሔር ይመስገን አሜን ነው ጌታ ይባረክ አሜን በሮችን ከፍተን ስናስወጣ በሮችን ከፍተን ስናስገባ እግዚአብሔር ይባርክ እሱምኛ አሜን ባሎቹ ሚስቶቹን አርጉ አይ ወደዱ ባሎቹ ሚስቶቹን አርጉ ወደዱ አሜን there are different kinds of love languages ሚስቶቹን ይገባቸው ተላየ ቋንቋ አለ አሜን አሜን በሮችን ከፍተን ስታስገባ ኮንቨርሳ ባርገ ስታስገባ she need it she deserved amen and bandu was asked to remember you know if you treat her like okay she will make you king
አጀል ኩባባ አይ ያለው ማማት ግን ነው ኮሙኒቲ እንደ ኩዊን ትሪት አርካት ሹል ሜክ ዩ ኪንግ አሜን አሜን እንደ ኩዊን ትሪት አርካት እሷ ደሞ ኪንግ ታረጋለች እንደ ኪንግ ትሪት እስከምታረጋት ጠብቅ ምክንያቱም በደንብ አዳምጡኝ ይሄን በደንብ አዳምጡኝ ባሉት እነቴን ነው ነግራችሁ Never expect that to shall to start to treat you like a queen king and the king treats come tarag ndatabek እና ከዛ በኋላ እንደ queen treat ማረግ እንዳት ምክንያቱም ሁሉ ጊዜ ሴቶች ተቀባይ ናቸው first they accepted ካልሰጣህ አታውጣ እወቁ በቃ ይሄን ፍቅር ካልሰጣህ በምንም መንገድ ፍቅር አሰጣ ዘር ካልሰጣህ ልጅ አሰጣ ይሰጣህ ነገር ሰርታ ማምጣት ማስተካከላ ማምጣት ትችላለች if you give her good things she will bring something great በቃ ይሄን ሴቶች ተቀባይ ናቸው ይሄን ባህሪ ነው አቀ ሲስ ከመታረጊ በደም ትሪትስ ከመታረጊ በደም ፓርጋንዶስ ከመተንከባከብ ኖ አንተ ጀምር አንተ ጋር የሚጠበቀው መጀመሪያ አንተ ጀምር አንተ እንደ ንግስ ታርገ ተንከባከብ you will sit out come out አውትካሙ ታይዋለህ እግዚአብሔር ይመስገን አሜን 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 ጨረቃ ይሆናል ቤት እንዴ there is no dark at all እግዚአብሔር ተመሰገን ይሁን እነቴን ነው ነግራችሁ አሜን በእነቴን ነው ይሄ በቃ ይሄ ተፈጥሯዊ ማንነታቸው ምናልባት በኋላ ጊዜ ካለኝ አንዳንድ ነገሮች አሳያቸዋለሁ በፊትና በሆን መካከለ ያለ ተፈጥሯዊ ልዩነቶች ልናስተውል ይገባል ለዚህ መጽሐፍ ቅዱስ ወንዶች ባሎች ሆይ ሴቶች ምንድናቸው ይላል ደካማ ፍጥረቶች ናቸውና በማስተዋል ምናርጉ አብራችሁ ኑሩ ጴጥሮስ ላይ ተመልከቱ ባሎች ሆይ ሴቶች ምንድናቸው ደካማ that doesn't mean that physical weakness እየተናገረ አይደለም ወይ ደግሞ spiritual weakness እየተናገረ አይደለም በደንብ አዳምጡ የመንፈሳዊ ድካማቸው እየተናገረ አይደለም ወይ ደግሞ የፊዚካል ድካማቸው እየተናገረ አይደለም መጽሐፍ ቅዱስ ሲናገር ሐዋርያ ሥራ ላይ ከሴቶች በሴቶችና በወንዶች ልጆች ላይ ከመንፈሴ ምን አረጋለሁ አፈሳለሁ you got the same spirit እግዚአብሔር ይባርክ አሜን እነቴን ምን ነግራችሁ ይሄን ይያለ ያለው ምንድነው natural difference አለን ተፈጥሯዊ ልዩነት አለን አሜን በወንድና በሴት መካከል በጣም የሚገርም ልዩነቶች አሉ the one you have to not acknowledge ማድረግ ያለብህ ማኔጅ ማድረግ ያለብህ ነርቸር ማድረግ ያለብህ አሜን ልዩነታችንን አውቀ እግዚአብሔር ይመስገን በፍጹም እንድትመስል አጠብቅ በእውነቴ ነው እግዚአብሔር ይመስገን ብዙ ልዩነቶች አሉ አሁን ተሰሙን ሳስተብር ነበር አንድ ቦታ አሜን አይደል females are details and men are general አይደሉም ሴቶች ምንድናቸው they are very details ምንድናቸው detail ናቸው they are very detail አሁን ከዚህ ቦታ አልወጣችሁ ይሄ ቦታ ላይ እንደው ምን ተደረገ ቢባል she will tell you ፓስተሩ ምን እንዳደረገ ሸሚዙ ምን እንደሆነ ካራው አማ she will tell አንተ ያው አው ያንድ ፓስተር ቆሞ ነጭ ሸሚዝ ለብሶ ነው ያደረገ that's why you general he just general በቃ አይ አሁን እነሱ እና ማች አርጎ ጨርሷል ሸሚዝ ይገርባት እና አሜን ደስ የሚለኝ ሁሌ ማነሳው አንድ ምሳሌ አለ ምሳሌ ሱቅ ስትሄድ ሱቅ ትወዳለ ጀርባ ልጅ ኔቨር እኔ ያ የኔ ምን ይገም ያለች ኦ ማይ ጋድ ሲዱ አይታችራል ሸሚዝ ፍለጋ ሄደው ዲጂስ አንድ ሸሚዝ ፍለጋ ተከይዶ ደሞ ሸሚዙ ቁንጣ ኮሌቶ ሲለው ወይ ረጅም ነው ወይ ሸንክ ያረጋል ወይ ምን ሪንክል አለ ወይ ምና we just been we know we want shamiz you go shamiz you pick it up get up አሜን እሄ አሁን ለምን እንዲያረገ ብለሽ መንገድ የለብሽ ለምን እንዲያረግ ለምን እንዲሆነ ብሎ መናደድ አያስፈልግ why no him ወቂው ባልሽ ነህ ባል ይሄ ነው በቃ ይሄ ጀነራል ነው በቃ እሷ ግን ሄዳ ኢቴስ እንደውም አንዳንዴ ለሸሚዝ ሄደው
ጃኬት ለሹራ ጫማ ጠምረው ይመጣሉ። ለታማ እንደ እንደው ታምደ ሰራ ነው ሳቤን ምስጊን አይደለ ደሞ አባከሽ ነው በቃ ወጣት በቃ እግዚአብሔር ይመስገን ለሹካ ተከዶ This is who they are. Do you respect who they are? Can I respect in a different way? You won't know. Amen. When you say that, you don't have to worry about it. And then characters, this is personalities. Personality like, and then the emails of the character is beautifully different. And the design of the group is different. Right? Bucknet, unbalanced mode. ንም ያለት ነገር ወጭ ፈጠራው ኦኬ ለኛ እንደዛ እንዳለው አቃል ነገር ግን just majorly ሚስት ማነጅ እንደዚህ ወቃት አልባት በኋላ ጊዜ ካላ ሳይቻው ለኔ አንዳንድ መሰረታዊ ባልና ሚስት መካከል ባል ይሄ ነው ሚስት እንደዚህ ነው ና ለኔ personality አሜን ተቀማጭ አሜን if you know that መኪና ስታቆል ለበደም እንደው so you can drive it well home ቤታችሁ ውስጥ እንዳለ ትዳር ላይ እንደዚህ መንዳት ተከበተት ማማስተራር መምራት ይችላልላችሁ እግዚአብሔር ይመስገን ስለዚህ እንክብካቤ በሚባልበት ሰዓት ላይ በእውነቴ ነው በደንብ አዳም ተንከባከባት ምንም ይሄ ሴትን ፌቨር የማረግ ጉዳይ አይደለም ግን እንደ ኩዊን አርገ ትሪት ያረካት ከሄድክ እሷ ደግሞ ሹሚ ሜክ ዩ ኪንግ ዱ ዩ ዋን ቢ ኪንግ ዱ ዩ ዋን ቢ ኪንግ ትሪት ሄር ላይክ ኤ ኪንግ ያለ ሹ ዩ ጌት ኢት በቃ ይሄ እውነት ግን never expect never expect till she make your king and the king treat him to stars king skataraga when the king treat skataraga atabek aymatam bizu gize adan ziyabinda amen amen no amen sostenyao kusaya qirbot no sun bohala selemmelesbet bizu gize lallachu ma ሳይያ ከቦታው ያስፈልጋል አሜን ነው አሜን ክብር ለእግዚአብሔር አሜን አሜን ችግር አለ እዚህ ጋር አይ ነው አ ሳይያ ከቦታው ላይ ብዙ ችግር አለ ብቻ እነኚህ ሁሉ የመግባባት የግንኙነት ጠቦቻችን መገለጫዎች መድረኮች አሜን አሜን ቀጥል ሰላም እሺ እሺ የመግባባት ችግሮች የሚባሉት ሁለት ናቸው እነሱን በመግባባት በመካከለ ያሉ ችግሮችን ሁለቱን እንመልከት በተለይ የመግባባት ችግር ምክንያት ምንድናቸው ብለን በመናነሳበት ሰዓት ላይ አንደኛው መግባባት አለመቻልና ጭራሽ መግባባትንም አለማወቅ አለ እንደዛ አይነት መግባባት የማይችሉ ወይ ደግሞ መግባባትን የማያውቅ ወንድ ባል ወይ ደግሞ ሚስት ወይ ነው ባልና ሚስትም ሊኖሩ ይችላል በተለይ እንደዚህ አይነት አካሄድ ላይ ባል ወይም ሚስት መግባባት ቢፈልጉም ነገር ግን የማይችሉበት አለም የማያውቁ አሉ። በዚህ ሁኔታ ውስጥ በተለይ ቀድመን ባል ወይም በሚስት ላይ ፍርድን ከመምጣት እሷ ሁሌ መግባባት አትፈልግም። እሱ በቃ እንዲህ ነው ብሎ ከመፍረድ በፊት በተለይ አንዳንድ ጊዜ ባል ወይም ሚስት ላይ መግባባት የማይችሉ ማለት እንትኑ የሌላቸው ኳሊቲው የሌላቸው እውቀቱ የሌላቸው አቅሙ የሌላቸው እተላይ ተጽኖ ውስጥ ያሉ ሰዎች አሉ ባካችሁ አንዳንድ ጊዜ መግባባት የማይችሉ ባል ወይም ሚስት ወይ ባልና ሚስቶች ነው ይችላል ኦኬ ቶታሊ መግባባት የማይችሉ ቶታሊ መግባባት የማይችሉ ሊኖሩ ይችላል ወይ ደግሞ የማያውቁ አሁን ካልኳችሁ ከዚህ ውቀት የተነሳ ለምሳሌ በምን እንደምታውቁት ለምሳሌ አንዳንድ ጊዜ ምላሽ የማጣት ዝምታ just being quiet አንዳንዴ እሱ ሲናገር ዝም ምት በቃ ምንም ምላሽ ምን መመለስ እንዳለበት ማጣቀ ወይ ምን መመለስ እንዳለበት የማያቅ ሊኖር ይችላል ኦኬ እሱ አዲዳንጅ አትናገር ንቀት ነው ምናምን ወደ ማለት ጀጅመንት ውስጥ ከመግባት በፊት ወደዛ አይነት ፍርድ ውስጥ ከመግባት በፊት ችግር ሊሆን ይችላልና ማለት ኦኬ ማለት ምላሽ ማጣት ዝምታ because ምን እንደሚመለስ ሊታጣት ይችላል ወይ ደግሞ ምን መመለስ እንዳለበት ወይ ምን መመለስ እንዳለበት ሊያቅ ለአጣ የሚችል አይነት ሰው ሊሆን ይችላል ስለዚህ ዛን ሳይቆነ እንደዛ ለምሳሌ ደግሞ አንዳንድ ጊዜ እንባውም ለቅሶ ቶሎ እንባ ቶሎ ለቅሶ ንግግሮች ላይ ወይም ውይይቶች ላይ መግባባቶች ላይ ቶሎ እንባውም ለቅሶ ቢቀድም ከሆነ ደግሞ ያም አይነት አንድ ሌላ ችግር አለ ማለት ነው ኦኬ ያን አንዱ እንደ አድቫንቴጅ ተጠቅሞበት
የሷ ሐሳብ ትክክል እንደሆነ የሷ አመለካከት ትክክል እንደሆነ ወይ የሷ አመለካከት ትክክል እንደሆነ ወይ የሷ ሐሳብ ትክክል እንደሆነ መውሰድ የለብን ወይ ደግሞ ደግሞ ማልቀስ ነው ሷ መነፋረቅ ነው እናም በሚል መቀጠል የለብን ኦኬ ችግሮች ይወጭላል መፍቴ የሚያስፈልጋቸው የባለሙያዎች መፍቴ የሚያስፈልጋቸው የካውንስለሮች መፍቴ የሚያስፈልግባቸው መንገዶች ሊሆኑ ይችላሉ ኦኬ ሶስተኛው ማለት ሌላው ለምሳሌ ግዛዩ ቁጣ ለምሳሌ ወዲያው ንግግር ሲፈጠር ቁጣ ወይንም ንዴ ግዛዩ ይያለው ይሄ ዘለቀታ ያለው ቆነሱ አንገርሹ ነው መታከም አለበት ሃስ ቱ ቢ አንዳ ንዴ ቁጣ ትሚሉ አይደለ ቶሎ ቁጣ የሚሰማቸው ንዴ የሚሰማቸው አይነት ግለሰቦች ሊኖሩ ይችላሉ ስለዚህ ይሄም ከሆነ ቶሎ ወደ ፍርድ ከመሄድ ለምሳሌ ሷን ዲለክ ሷን ዲኖክ ብሎ ከመፍረድ ይልቅ ነገሮችን በትክክል ማገናዘብ ያስፈልጋል ሌላው አራተኛው ቤት ወይ ማካቢ ለቆ መውጣት ለምሳሌ ንግግር ሲጀመር ቶሎ ቤትን ለቆ መውጣት ወይም ቤትን ወይም ደግሞ ስፍራን ለቆ መውጣት ከሳሎን ወደ ቤዝመንት ከቤዝመንት ወደ ሌላ ወደ መኝታ ቤት ቶሎ በቃ ስፍራን ለቆ መሄድ እሱም አይነት ችግር ሊኖር ይችላልና ያ በሚሆንበት ሰዓት ላይ ንቀት ነው ላትሰሚ ነው ላትሰማይ ነው ወንዲ ነው እየተባለ ሌላ አይነት ፍርድ ውስጥ ከመግባት በፊት እነዚህ ነገሮች ሊኖር ይችላል በተለይ እነኚህ ነገሮች እንዳልኳችሁ በተለይ በአለመግባባት በሚጀምርበት ሰዓት ላይ የሚታዩ ነገሮች ናቸው አይደለ ይሄ በጣም ዝም ማለት እንባ ወይም ለቅሶ ማብዛት በተለይ በሴቶች እህቶቻችን ላይ ይታያል ግዚያዊ ቁጣና ንዴቶችን ማምጣት ቤት ወይም አካባቢ ለቆ መውጣት በተለይ በማንግባባበት ሁኔታ ላይ የምናያቸው እንቅስቃሴዎች ናቸው በተለይ እነኚህ ሁኔታዎች በሚፈጠሩበት ሰዓት ላይ ቶሎ ወደ ፍርድ ከመግባት በፊት ምናልባት ከትላንትና አስተራደግና አልፎ አልፎም ደግሞ ከተላዩ መንፈሳዊ ተጽዕኖች የተነሱ ሊሆን ይችላልና ጊዜ ወስዶ ስራ መስራት ያስፈልጋል አሜን እነተንም ነግራችሁ ይሄን ስላችሁ እንደ ባህሪ እንደ አንዳንድ እንደ ባህሪ ችግር ሆኖ ላይቀመጥ አይችልም ማለት አይደለም እንደ ባህሪ ችግር ሆኖ ሊቀመጥ ይችላል ለምሳሌ ስትናገር ቁጥጥ የምትል ስትናገር አገና ቁጥጥ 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 ነው የምትል ኦኬ ምናልባት መንፈሳዊ ተጽዕኖች ችግር ሊኖር ይችላል ወይ ደግሞ ከትላንትና ካለ ያስተራደግ ችግር ወይ ደግሞ ዛሬ ከመታልፍበት ነገር ወይ ነው ከመያልፍበት ነገር የተሸከመው አንዳን ያንን ነገር ያንን ቁጣ ላይ አባብስ የሚችል ነገሮች ሊሆኑ ይችላልና ቶሎ ያንን ችግር በትራራችን ላይ ተንከተረዳን በተለይ ያንን ለመፍታት ያንን ችግር ለመፍታት ባለም ሚስተን ችግሩን በትክክል በመረዳትና በመረዳዳት እንዲሁም የባለሙያዎችን እገዛ በማግኘት ማስተካከል ይገባናል አሜን yes እነቴን ነው ነግራችሁ ምንድነው ሃኒ የሚያስቆጣሽ ነገር ምንድነው ባምባም የሚያሰልሽ ነገር what's going on ምንድነው ለይ ስናገር መመለስ ማትችሉ ለምንድነው እሱ why don't you respond ለምን አትመልሽልኝ ወይ ለምን አትመልስልኝ ለምን ዝም ትላለህ እኔ በቃ ምንም ለመመለስ የምችለው ነገር የለም እንደዛ ችግር አለብኝ ካለ understand ማለት አሜን ንቃይ ነው ንቆይ ነው በሚል ሌላ አይነት እይታዎችን በመፍጠር የማይነውጣባቸው መዘዞች ውስጥ መግባት የለብንም ስለዚህ እንደዚህ አይነት ነገሮች በሚፈጠሩ በሰዓት ላይ ቶሎ እገዛዎችን ማረግ በተለይ መግባባት ወገኖቼ እንደ ሽልማት ለተለያዩ ሰዎች ብቻ የሚሰጥ ነገር አይደለም ኦኬ የተወሰኑ ሰዎች ብቻ ጥሩ የመግባባት አቅም አላቸው ተብሎ የሚሰጥ አይደለም ራሳችንን ትሬን ካረግ ካሰለጠንን እና በትራራችን ላይ መልካም ተግባቦት እንዲኖረን ከፈለግን በእውነት እንደምነግራችሁ ትራራችን በመልካም መግባባት ሊሰራ ይችላል ስለዚህ መግባባት እንችላለን አይደለ we are human being እግዚአብሔር ይመስገን ሰዎችን መግባባት እንችላለን ስለዚህ የተወሰኑ ሰዎች ብቻ እንደሽልማት ወይ እሱ ጎበዝ ነው ይግባባል ወይ እሷ ጎበዝ ነው ትግባባለች ብላችሁ የሆነ ሰው ብቻ አይደለም ተግባቦትን አቀጥሩ ተግባቦት ያለው የሆነ አካል ብቻ አይደለም ሌሎቻችንን መግባባት እንችላለን አሜን ነገር ግን እንደምንግባባ እንዴት መግባባት እንዳለብን ምን ማድረግ ይገባል? አንብቡ just read it ከዛስ ትጉበት በቃ እንዴ how can I communicate with her እንዴት ነው ከሷ ጋር ኮሙኒኬት ማድረግ? ስንቶቻችሁ አሁን ያለንበት ዘመን የኢንፎርሜሽን ዘመን ነው ታውቃላችሁ? አይደል እንዴ? This is an information በቃ ኢንፎርሜሽን ዘመን ውስጥ ነው ያለን። ምንም ነገር ፈልጉ ታገኛላችሁ። እግዚአብሔር ይመስገን በተለይ ያለንበት ምድር ነው ለዚህ ባለ ጠጋ ነው በዚህ ጉዳይ። መጽሐፍቱን ታነቡ ላይብረሪ ብትሄዱ ጉግል ብታረጉ ኮምፒውተር ውስጥ ታዩ anything how can I communicate ሚስቴ ቁጥ ቁጥ ትላታል ብለ ቴክስት ብትንድ ጉግል ብታረግ ቁጥ ቁጥ ታረጋታል ሚስቴ ምን ላርጋታል ይካን come on you will get it አይደለ when I talk to her she's just been crying what have to do ብትል
አንገት ማለት እንግዲህ ማሰር ይችላልላችሁ እግዚአብሔር ይመስገን ይታርጋችሁ ፊልተር ማድረግ እንዳለባችሁ ብዙ ቆሻሻ የሚሆነ ነገር እንደሚኖር ታውቃላችሁ ግን አንብቦ ተረዳው just look for the informations መረጃዎችን ትፈልግ እግዚአብሔር ይመስገን አሜን አሜን ቶሎ ጀጅ ከማድረግ ወደማይሆን የመግባባት መንገዶችና አካሄዶች ውስጥ ከመምጣት በፊት ወደዛ ነገር ውስጥ ለምን እንደማይመጣ ራሳችንን ማሰልጠን አለብን አሜን ነው አሜን ስለዚህ ሐላፊነት ነው እግዚአብሔር ይመስገን just ቆም ብላችሁ እኔና ባሌ ለምንድን ነው ማንግባባው እኔና ሚስቴ ለምንድን ነው ማንግባባው ምንድን ነው በመግባባት ላይ ያለች ችግር how ቀይ ቴሌቪዥኑም ስልኩም አለ ዘጋ ዘጋ አርግና just በለም ላይብረሪ ሄደ ተላይ ቦታችሁ ቴሌ ታገኛላችሁ እግዚአብሔር ይመስገን አሜን እኛም ደግሞ እግዚአብሔር ይመስገን ሰዎችን ያስነሳል በራሳችን ቋንቋ የሚጻፉ የሚመጡ ኢንፎርሜሽኖችን እንድናገኝ እግዚአብሔር ሰዎችን ያስነሳል አሜን ክብር ለእግዚአብሔር ኢየሱስ ክርስቶስ ጌታ ሃሌሉያ ለመግባባት እንግዲህ ከእግዚአብሔር ዘንድ ጥበብን መለመን ደግሞ ሌላው አስፈልጊ ነገር መጽሐፍ ቅዱስ ሲናገር ያዕቆብ ላይ ማንንም ጥበብን ቢጎለው ሳይነቅፍ በልግስና የሚሰጠው እግዚአብሔር ምን ያርግ ይጠይቅ ሌላው ደግሞ የሰማይ አምላክ እግዚአብሔር ራሱ ጥበብን ይሰጣል አሜን አሜን በቃ እንዴት ልግባባ አባቶይ አልቻልኩ ቀደም ካልኳችሁ ከእንደዚህ አይነት ትጋት ካለፈ መጻፍቶችንና የተለያዩ ኢንፎርሜሽኖችን ፈልጎ ራስን ከማሰልጠን ባለፈ ደግሞ ለመግባባት ራሳችንን በእግዚአብሔር ፊት ማስቀመጥ አሜን ባለ ሚስት ለባል በመጸለይ ሚስትም ባልን በዚህ ነገር በመጸለይ የራስ ጉዳይ እሱ ላይ ያለው መንፈስ ይታሰር ይውደቅና ከሚለው ባለፈ just find the wisdom አሜን ነው አሜን ጋር ያቺ ስለምትቀለል እኮ የምትፈልጉት ባግ ይሆነ ሰው ቤት እንዲታሰሩላችሁ አይደለ በቃ ባግ ይሆነ ባል ባግ ይሆነች ሚስት ያ ማለት you want to drive the way you want ትፈልክ drive ልታረግ አሜን አሜን ስለዚህ እግዚአብሔር በረዳችሁ መጠን ወደ እግዚአብሔር ፊት ቀርብላችሁ ጥበብን ምክርንና ጸጋን መጠየቅ ያስፈልጋል እግዚአብሔር ደግሞ አይነቅፍም እንዴ ትዳር ውስጥ እና አላመት ተቀምጠሽ እንደዛ ነገር የለሽም አይልም እግዚአብሔር never say that እና አላመት ትዳር ውስጥ ተቀምጠ እና አላመት ሆኖ ኖ እግዚአብሔር ይሰጣል መልክስ አሜን አሜን እግዚአብሔር ወደረኞቻቸው የማይቋቋሙትን አፍና ጥበብ እንኳን ማረጋቸው ብሏል ሰጣቸዋል ጣላቶቻችን ለመቋቋም ሚስት ጣላት አይደለችም ባልሽ ጣላትሻል ጥበብን እግዚአብሔር ይሰጣል አሜን አሜን ሌላው ያልተዘራ ነገር አይታጨድምና ባል ወይ ሚስት በጥበብ መግባባት የማይችለው ወገን መርዳት ይገባል። በቃል ቻል ዝም ነው የሚለውልኝ። ስለዚህ at least አንዬ ሉቃስ ወርጋታ እንዲናገር አፉን እግዚአብሔር ይመስገን የሚያስከፍት ጥበብና መንገዶችን መጠቀም። ስለዚህ መጸለይ መርዳት እንባን ባይራታ በቃ አንዬ ያታልክሽ አንድ ነገር ልናወራ ነው ግን አታልክሽ ምናን ብሎ ቀስ ብሎ እንባዋን ሊያስታግስ የሚችል ነገር መጠቀም እግዚአብሔር ይመስገን ይርዳል አሜን ነው አሜን አይሻል ኢንሻአላ በዚህ መፍትያችን ችግራችን በማወቅ ልክ ይመጣልና ወደዛ መንቀሳቀስ ይገባናል እግዚአብሔር ይመስገን ሌላ ሁለተኛው ሰላም እሺ እግዚአብሔር ይመስገን ከዚህ እንነሳለን ጌታ ኢየሱስ የተባረከ ይሁን አንድ ሰዓት ሆኗል እንግዲህ እኔ ፕሮግራም መራው 30 ደቂቃ ብቻ ነው እንወስደው ከዚህ ከዛ በኋላ ያለውን ትምህርት በደንብ እንድትማሩም ስለምፈልግ እሺ just 30 minutes መካከል ስላለ መገባት ችግሮች አንዳንድ ነገሮችን አይተናል መገባት አለመቻሎችን እንዴት ማስተካከል እንዳለብን ተነጋግረናል መጨረሻ ላይ አንዳንድ በተለይ በሁለቱ ማሳብ ላይ ተቀላል ያሉ እንትኖችን በተለይ በመገባት ኮሙኒኬሽን ላይ ምን መከተል እንዳለብን የማነሳው ሐሳብ አለ እግዚአብሔር ይመስገን እንግዲህ የመጀመሪያ ያየነው መገባት አለመቻል ወይም አለማወቅ የሚለው ነው በዛ ነገር ላይ አንድ እንድንረዳ የሚያስፈልገው እንዴት አድርገን መገባት እንዳለብን በደንብ ነገሮችን በማረዳትና ማስተዋል መንቀሳቀስ እንዳለብን ተነጋግረናል ሁለተኛው ግን ደግሞ ያለመቻልም ያለማወቅም አይደለም ነገር ግን አለመፈልግ መገባት አለመፈልግ በትዳር ውስጥ ሊኖር ይችላል በተለይ በዚህ ደረጃ ላይ የመገባት አስፈላጊነትን በትዳር ውስጥ የሚያመጣውን ጠቀሜታ አለማወቅ ነው ይሄ ትልቅ ችግር ነው
በተለይ በመግባባት ቀድም ያልኳችሁ በባልና ሚስት መካከለ ያለ ተግባቦት በትዳር ውስጥ የሚያመጣውን ተቀሜታ ባለማወቅ ምክንያት ቢፈጠር ነገር ስለሆነ እንዲህ አይነት አንዳንድ መግባባት የማይፈልጉ ጠባለሽ በዳቦ አይነት ነገር ታቃላችሁ አለ ጠባለሽ በዳቦ ዳቦ ለምን ዳቦ ሆነ ብሎ የሚጣላ ውሃ ውሃ ለምን ሆነ ብሎ የሚጣላ ብቻ እንደዚህ ዝም ብሎ በትንሹም በትልቁም ግጭቶችን የሚፈጠር አለመግባባትን የሚፈጠር አመለካከት ካለ እንደዚህ አይነት ነገሮች ሁሉ ጊዜ መስተካከል ይገባቸዋል። ሌላው ለግንኙነታችን ተገቢውን ክብርና ትኩረት አለመስጠት ወደ አለመግባባት አለመፈለግን ያሳያል። አለመተማመን በግንኙነት ሲፈጠር አለመግባባትን መግባባት አለመፈለግን ያሳየናል። እንግዲህ በማንኛውም ግንኙነት ችግር ውስጥ የሚፈጠሩ ዋንኛ ስሜቶቻችንን በተለይ ሰው አይምላሾቻችንን ሁልጊዜ እናመጣቸዋለን አይደለ? ምንድነው? በማንኛውም ግንኙነት ችግር ውስጥ የሚፈጠሩት ዋንኛ ስሜቶቻችን ያው አንደኛው ምንድነው? ቁጣ ወይ ደግሞ ንዴት ነው አይደለ? መጽሐፍ ቅዱስም አትቆጡ አይልም። እግዚአብሔር ይመስገን ምናን አይ አትቆጡ አይልም መጽሐፍ ቅዱስ ተቆጡ ነው የሚለው አይደለ? በቁጣችሁ ግን አይጥለቅ ፀሐይ አይጥለቅ እግዚአብሔር ይመስገን። ቁጣ ይኖራል። ቁጣ ማለት ምን ማለት ነው? የሰው የኃይል ያለው ያቀሙ ምላሽ ነው። ስለ አንድ ነገር ያለው ምላሽ ነው። ምላሾቻችን ናቸው። ቁጣ ምላሽ ነው። የሰው ሪስፖንስ ነው። ሰዋዊ ሪስፖንሶቻችን ናቸው። ቁጣ መገለጫ ነው። ስለዚህ መጽሐፍ ቅዱስ ቁጣ የለም አትቆጡ ብሎ በምንም መንገድ አይናገርም። ቁጣ ይኖራል። ነገር ግን ቁጣዎቻችን ማኔጅ መደረግ አለባቸው። ኤክሰሲቭ ቁጣዎች ሁሉ ጊዜ ካሉ በትዳሮቻችን ላይ ወይም በግለሰቦች ላይ ካለ እንዳልኳችሁ ቅድም የክምና ችግር ሊኖር ይችላል። ይሄ አንገር ኢሹ የሚባል ነገር ሊኖር ይችላል። ስለዚህ ሁሉ ጊዜ እንደዛ አይነት ነገሮች ኮንትሮል መደረግ አለባቸው። በእግዚአብሔር ጣልቃ ገብነት በባለሙያዎች እርዳታ ቶሎ በደንብ ጣልቃ መግባትና ማስተካከል ያስፈልገናል። ሌላው ኩርፊያ ነው። እነኚህም በተለይ ስሜቶቻችንን በተለይ ባለመግባባት በማንፈልግበት ሁኔታ ላይ የምናሳያቸው ነገሮች ናቸው። ይኸው መጽሐፍ ቅዱሳችን መዝሙር 4:4 ላይ ስለ ቁጣ ይናገራል። ኤፌሶን 4:27 ላይም ስለ ቁጣ ይናገራል። ያዕቆብ 1:19-21 ድረስ በተለይ እነኚህን ኤሪያዎች ስለ ቁጣ ታያላችሁ። ያዕቆብ 1:19-21 ላይ ተቆጡ በቁጣችሁ ግን አይርገጥ ፀሐይ አይጥለቅ ብሎ ኤፌሶን 4:27 ላይም ይናገራል። መዝሙር 4:4 ላይም እንደዚሁ እግዚአብሔር ቃል ስለ ቁጣ የሚናገረው ነገር አለ። እናንተ በዚህ ነገር ላይ ሪፈር አድርጉት። እግዚአብሔር ይመስገን። እንግዲህ ቶሎ ልሄድ ስላልኩ ነው አንዳንድ ነገሮችን ብዙ እንትን ማረጋቸው ቅድም የነገራቸዋለሁ። በተለይ ባለትዳሮች እለት በጋብቻቸው ውስጥ በሚኖሩ የተለያዩ ምርጫዎች፣ ውሳኔዎችና ምላሾች ላይ አለመግባባቶች ይፈጠራሉ። በጣም አለመግባባቶች ይታያሉ። ስለዚህ ኮመን ነው። እንዴት አድርገን ማኔጅ እናድርገው የሚለውን ግን መከተል ይገባናል። በግንኙነት የሚፈጠሩ ችግሮችን ለመምራት ትኩረት ልሰጥባቸው የሚገቡ ዋነኛ ነገሮች አሉ። እነኚህ በደንብ አዳምጡ። በትዳር ውስጥ የሚፈጠሩ አለመግባባቶች፣ በባልና ሚስት መካከል አለመግባባት በሚፈጠርበት ሰዓት ላይ እንዴት ነው ማኔጅ የምናደርጋቸው የሚለውን በደንብ አንደኛው በትዳር ውስጥ ወይም ደግሞ በጋብቻችሁ ውስጥ አለመግባባት በሚፈጠርበት ሰዓት ላይ የመጀመሪያው ነገር ምንድነው? እሱ እባካችሁ በሁሉ አቅጣጫ ራስን ለመግዛት መነሳት ይገባናል። ራስን መግዛት ያስፈልጋል። ኦኬ። በትዳር ውስጥ አለመግባባት የለም፣ ቁጣ የለም፣ ንዴት የለም፣ ምናምን አይደለም። ነገር ግን የመጀመሪያው ነገር በትዳር ውስጥ ባለ አለመግባባት መጀመሪያው ነገር ሁልጊዜ ልናስተውል የሚገባን ነገር ራሳችሁን ግዙ። አትቆጡ አይደለም፣ አትግባቡም አይደለም፣ ለምን አለመግባባት ተፈጠረ አይደለም፣ ለምን ቁጣ መጣ አይደለም፣ ለምን ኩርፊያ መጣ አይደለም። ነገር ግን በዛ ውስጥ ዋንኛ ትኩረት ልታረጉት የሚገባው ነገር ራስን መግዛት። መጽሐፍ ቅዱስ ሲናገር ኤፌሶን ማገላቲያ 5:23 ላይ እንደገናም ሁለተኛ ጢሞቴዎስ 1:7 ላይ እግዚአብሔር ራስን የመግዛት የፍቅርና የምን የጥበብን መንፈስ ሰጥቶናል ለሚለው። ስለዚህ ራሳችሁን ግዙ። በዛ ውስጥ ነው በተለይ በተለይ በአንዳንድ ግጭቶች ውስጥ አለመግባባቶች የሚመጡ ቃላቶች፣ ድርጊቶች፣ አክሽኖች እርሾች ናቸው። ትዳራችሁ ላይ መጥፎ ጠባሳ፣ ግንኙነታችሁ ላይ መጥፎ ጠባሳ ጥሎ ይሄዳል። የማይሆን ንግግር፣ የማያስፈልጉ ንግግሮች፣ ቃላቶች ሲወጡ ራስን ባለመግዛት ከወጣ አትቆጥ ለከለሽ ለከለለ ለከለሽ ለከለለ ኢትስ ጉድ ግን ከዛ አልፎ አንቺ ኮንዲነሽ አንተ ኮንዲነ ብሎ የማይሆኑ ንግግሮች ቃላቶችን በትዳራችሁ ዘርታችሁ እንዳትይ ጋቨርን ዩርሰልፍ ራሳችሁን ግዙ። ኦኬ። ትናገራለህ
አሳብን ትናገራለች ኦከለ ትናገራለች ተናደሽ ትናገራለች ቾክሌት ትናገራለች በዝግታ በለክሶ ትናገራለች በምንም መንገል ትናገራላችሁ እሱ አይደለም አሳሳቢው ነገር አሳሳቢው በዛ ሰዓት ላይ የሚወጡት የማይገቡ ቃላቶች ወይም ድርጊቶች እቃመወርወር ኦኬ እንዲህ አይነት ነገሮች የምን መንፈስ ነው ይሄ ራስን መግዛት ማጣት ነው ኦኬ ስለዚህ እግዚአብሔር በእውነት ራስን የመግዛት መንፈስ በጌታ በኢየሱስ ስም ሰጥቶናል ይሰጠናል እግዚአብሔር ነው እስቲ አሜን በሉ እስቲ ስለዚህ ራስን የመግዛት መንፈስ ምን እንደምትናገሩ በዛ ቁጣ ውስጥ ምን እንደምትታረጉ እንጥንቃቄ ማድረግ ያስፈልጋል ስለዚህ ብዙ ጊዜ አለመግባባቶች ወደማይሆን ክራይስ ውስጥ የሚገቡት ራስን መግዛት ስለማማክል ለምን ተቆጣችሁ አይደለም ደጋግሜ ልንገራችሁ ለምን ቁጣ እንደ በክርስቲያን ቤት ቁጣ ይኖራል በክርስቲያን ቤት ጥቅጥቅ ኖ ሊኖር ይችላል ማትባቡበት ነገር ግን እነኚህ በዚህ ሰዓት የምታወጧቸው ቃላቶች ድርጊቶች እንቅስቃሴዎች ሁሉ ነገ ባላችሁ የትዳር ግንኙነት እንቅስቃሴ ላይ ቀጣይ ህይወት እንቅስቃሴ ላይ ትልቅ ጠባሳ ጥሎ ስለሚሄድ ፕሊዝ ራሳችሁን ግዙ አሜን አሜን በቃ ልትቆጣ ትችላለ ትናደድ ትችላለ ልትወራጭ ትችላለ ግን ሜክ ሹር ምታረጋው መጠንቀቅ አለበት አሜን አሜን ስለዚህ ራስን የመግዛት መንፈስ ነው ይሄ መንፈስ ነው እግዚአብሔር ይርዳ አሜን ሌላ ሁለተኛው በግጭት ወቅት በማትግባቡበት ወቅት የማሸነፍን መንፈስና እይታን በተቻለ መጠን አስወግዱ የኔ ሐሳብ ካላሸነፈ እኔ የምለው ካላሸነፈ እኔ ያልኩት ካላሸነፈ አይደለም ኦኬ ትክክለኛው ነገር ላይ መምጣት አለበት ጥሩ ሐሳብ ነገር ግን እኔ ይሄ አንድ ሞቲቭ አለ በቃ እኔ አልኩት በቃ ጥቁሩን ነጭ ብያለሁ ስለዚህ ነጭ ብለሽ ማወቅ አለብሽ መረዳት አለብሽ ነጭ ነው በቃ ነጭ ብያለሁ በቃ ነጭ ነው ይሄ ሜንታሊቲ ካለ መቼም ሽማግሌ ቢገባ መላእክት ቢመጡ የሰማይ አምላክ እግዚአብሔር ወደ መካከለ ቢቀመጥ አትሰማም ከአቱ መንፈስ ምንድነው? ማሸነፍ። ስለዚህ ውስጣችሁ የማሸነፍ መንፈስ ይዛችሁ የምታረጉት የኮሙኒኬሽን እንቅስቃሴ በአለመግባባት በሚኖርበት ሰዓት ላይ ግጭቶችና አለመግባባቶች በሚኖርበት ሰዓት ላይ የማሸነፍ መንፈስ ከመካከላችን እንደውም ክርስቲያኖች ነን እግዚአብሔር ይመስገን የምናቀው በመሸነፍ ማሸነፍ ነው። አሜን። እስቲ አሜን በሉ እስቲ። አሜን። ከጌታችን የተማርነው በመሸነፍ ማሸነፍ በሞት ሁሉን አሸነፈ እግዚአብሔር ይመስገን አሜን ክብር ለእግዚአብሔር አሜን ዝቅ በማለት በመተው ማሸነፍ ይቻላል you can win it ከክርስቶስ የተቀበልነው ህይወትና መርህ ነው ለዚህ ብዙ ጊዜ ሐሳቦች ሲመጡ የኔ ሐሳብ ካላሸነፈ እኔ ያልኩት ነገር ካላሸነፈ እኔ ተናገርኩት ነገር ካላሸነፈ እኔ ወሰንኩት ነገር ካላሸነፈ የሚል ከሆነ በምንም መንገድ ግጭቶቻችሁ ወደማይሆን አቅጣጫ ይሄዳል ስለዚህ ፕሊዝ ስቴዶም አይደለም ያለው እቤት ነው አሜን ነው አይደለም ስለዚህ እንደዛ አስቧ እነቴ ነው ነግራችሁ ክርክር ከፈለክ ስራ ቦታ ከጓደኞች ጋር ያለ አሁን ቤት ልሰራ ነው ትዳርን እየሰራ ነው ቤተሰብ ውስጥ አለ ኃላፊነት ላይ ነው የምትቀመጥ እየተከራከርከን ሶ በቃ ለዘብ ማለት ይሄንን መንፈስ ማውጣት መንፈሱ ማውጣት በቃ ተሐሳቡ ትክክለ ዛሬ ላይ ገባት ይችላል የሚከተለው ቀን ነው በሌላ ተመለሳለ በኋላ እና ያለ ኦኬ እግዚአብሔር ይርዳ አሜን ሶስተኛው ራስን ማረግ ነው ነፃ አድርጎ ማሰብ ከግጭት በኋላ ወይ ደግሞ በኋላ መግባት በተፈጠረበት ሁኔታ ላይ ቶሎ ራስን ነፃ አድርጎ ለማረግ ለማሰብ መሞከር ቶሎ ራስን ነፃ ማድረግ አይደለ ያንዳን ደስ የሚል በቃ ኦኬ አሁን አልተግባባንም አሁን ልትግባባችሁ አላችሁ መግባባት ይፈጠራልቻለም ስለዚህ ያንን ሰዓት ያንን ጊዜ ጣል አድርገው ወጣ ብለ የሆነ ቦታ ላይ ቁጭ ብለስ እንደገና አስብ ወይ እንደገና አስብ እስቲ ምንድነው ይያለ ያለ ምንድነው የተባባልን ያለ ምንድነው የተረጋ አላደረኩ ነገር እኮ ይገባቻው አይደለ እንዴ እ ቤታችንን ቀይ ቀለም እንቀባው ቀይ ቀለም ቤታችንን ቀባው ይችላል እሷ እኮ ደምት ሰው ከዛው ለዚህ ተናገር ይችላል ስሩ ከዚህ ወደዚህ ይሄ አንዳንዱ እኮ እንደዛ እኮ ነው እነቴንም ነግራችሁ እኮ ያንዳንዱ ቤት ውስጥ የምታዩት ነገር ከምሬ እኮ ነው ነግራችሁ
عرفت نقرون يبقى قلب عين نقرين جكو من ما أنا ما تقول ليون نت لا ينروي كلام عدلني عدل عدل لجوتشو يجاوتو يجاوتو لجوتشو نالكوت عين نقر من نارك هون إنه أنا سكان البلاد بتاسبوت okay I think it's the same thing yeah get يا ما كان مي متى ناس أبو هون إنفارمنتوس ما سب سجمرو كلام عدلني السوري أفسر السب السنو انت رياك اياك بزاو هيدا السنو هاسبة ماتان بزاو كده ملس اهون مياون يا الله ميدا بك سلذي هل قزي راسات چل نتارجن چل گروچل وقيتو چاچ ممارك ماسر سي نتار نون الناس بقى جست قوائد اهون ديسكس عنا رجن let's think about it okay let's think about it قزي ستوت عاسو زيابين مسكا آمين عراتن يو تككلن يا قزي مليت አለለ መክብሶስ 7 ላይ ለመናገር ግዚ ያለው ለመስማትም ግዚ ያለው ለዝምታም ግዚ ያለው ስለዚህ ግዚ ያለው እግዚአብሔር ይመስገን አሜን ስለዚህ የመናገር ግዚ የሚባል አለ የዝምታ ግዚ የሚባል ደግሞ አለ እግዚአብሔር ይመስገን ስለዚህ አንዳንድ ግዚዎች ምናልባት የመናገር ግዚ ላይሆን ይችላልና it's better to be quiet አለለ አንዳንድ ግዚዎች ደግሞ ምናልባት የመናገር ግዚ ሊሆን ይችላል ስለዚህ መናገር ባለበት ግዜ ትክክለኛውን ግዜ መርጦ መናገር ለምሳሌ ትክክለኛውን ግዜዎች ልንገራችሁ በተለይ ቁጣዎቹ ባለመግባባታቸው በተፈጠረበት በዛው ሰዓት በዛው ግዜ ውስጥ ቶሎ ወንበር ሳባል ሲኔና ንከመጥና ንዋይ ምናልባት ላይስከይ ይችላል ያቱ ሁለቱ በሰዓት ውስጥ ያለ ነገር ኦኬ ምናልባት አንዳንድ ግዜ ትክክለኛውን ግዜ መመረጥ ባለባችሁ ሰዓት ላይ ትክክለኛውን ስፍራ መምረጥ ያስፈልጋችሁ ይችላል አይደለ ስለዚህ ምናልባት አንዳንዱ ቤድሩም ላይ ሳይሆን ይችላል ይገባቻው ቤድሩም ላይ ሆነ ይችላል ናልባት ሬስቲ ራት እንብላ ይለን let's go dinner let's forget about that let's go dinner አሜን አንዳንድ ስፍራዎች አትሞስፌሩን ይቀይሩታል አሜን እግዚአብሔር ይመስገን መጽሐፍ ቅዱስ ታሳውሳ ታቁሎነ ሳምሶንን እግዚአብሔር በዳን ሰፈር በሽታው ሸለቆ ምን ያደርገው ነበር ያነቃቀው ነበር የተወሰኑ ስፍራዎች አሉ ኢንቫይሮንመንቱ ክሊር የሚያደርገው እግዚአብሔር ይመስገን አሜን አሜን በጣም ቢግ ኢሹ ሆኖ ደግሞ እግዚአብሔር ይመስገን ቫኬሽን ልጣለው ልጅ ነናች አሜን አሜን let's put aside and go vacation vacation ብታሪ እንችላለን አሜን አራት ቀን vacation ካገኘህ ጥሩ አሜን በቃ እግዚአብሔር ይመስገን አሜን ታካላችሁ አንተ ኢቭን እንኳን የአሜሪካ መሪዎች አንዳንድ ያገር መሪዎች እና ቦታ ላይ ለውጂ ሲፈላለጉ አይደል ራሽያው ቻይናው ጃፓን ምናምን እነኚህ G8 የሚባሉ ቦታ ሲሉ ቢክ ዳር ይፈልጋሉ ይገባቸዋል ጥላት ለልቁ ከመያላያቸው አይደለም እና ዛጋ መጥቶ you know there is an atmosphere and I'm done done atmosphere which ነገሮች እዚህ ያደርጋሉ አሜን አሜን ምናልባት ጥቅጥቁ የጀመረው ሳሎን ከሆነ ምናልባት አንዳንዱ ቢፈታው ቤድሮ ይችላል አሜን ስለዚህ ኢንቫይሮንመንቱን ለየት አድርጉት ግዜውን ለይ እግዚአብሔር ይመስገን እሺ ቶሎ ቶሎ ሊሄድ ሌላው በግጭት ወይ እንደሞ ባለመግባባት ጊዜ ሌላው በጣም መውሰድ ያለብን ነገር በጣም ተነሳሽነት ተነሳሽነት አይደለ እሱ አክሩፋል እሱ ዝም ብሏል እሱ አክሩፋለች ወይ እሷ ዝም ብላለች ስለዚህ ሁለቱም እንዳከሩፉ መቀመጥ የለባቸው ሁለቱም ዝም እንዳሉ መቀመጥ የለባቸው አንዱ አካል ምን መውሰድ አለበት ተነሳሽነት ኦኬ አሁን ንግግር መጀመር አለበት ብሎ መጀመር አለበት አክሩፋለች በቃ አክሩፋታል ዝም ብላለች ዝም ብያለሁ ብሎ መቀጠል አያስፈልግም አሜን በተለይ ባሎች ይሄንን ኃላፊነት ልትወስዱ ይገባል እግዚአብሔር ይመስገን አሜን just ያ ኩርፊ አለ yes ዝምተው አለ ንዴቱ ቁጣው አለ yes ነገር ግን just ተነሳሽነት ሃኒ አሁን ወደ ማውራት መምጣት መቻል አለበት ሳምንት ወሰር የለበት 3 ቀን 4 ቀን 5 ቀን 7 ቀን 8 ቀን ወር ወሰር የለበት እንደዛ መቆየት የለበት no yes ዋስት ጋር ትላላችሁ ማታ ምናልባት በዛው አይነት ጀርባ ስታታችሁ እኛም ትንሽ ትላላችሁ ተዋስ ይነጋግ ምን መደረግ አለበት come on let's talk finish now amen amen and now ተነሳሽነት ለይቅርታ ተነሳሽነት ይቅር ለማለት ተነሳሽነት አንዱ አካል ምን መውሰድ አለበት ኢኒሼቲቭን መውሰድ አለበት has to be initiate ማድረግ አለበት እግዚአብሔር ይመስገን ሁለታችሁም ዝም ዝም ከሆነ ችግር የለው የሚሰራ ሌላ ያን እናንተ ዝምታ የሚጠቀም አካል አለ ጣላትን በዛው ውስጥ እንክርዳድ ይዘራ ይንቀሳቀስ ስለዚህ አንዳችሁ ከመካከላችሁ ተነሳሽነት መውሰድ አለበት በተለይ ደግሞ በዛ ውስጥ የተጎዳ አካል ካለ ያልተጎዳው አካልን ለማንቀሳቀስ መንቀሳቀስ ያልተጎዳው አካል እሱ ምን ተነሳሽነት ኢኒሼቲቭ መውሰድ አለበት እሺ እንግዲህ ሁሉ ጊዜ
በትዳራችሁ ውስጥ የሚመጡት የሚፈጠሩት ነገሮች ሁሉ በዚህ ዘት እንድትመለከቱት አደራላችኋለሁ። አሜን። የትዳር አጋራችሁ ድካም የርዳታ ጥሪያችሁ እንጂ የርዳታ ጥሪ መድረካችሁ እንጂ የምን አይደለም መወቃቀሻ የመለያያ ምክንያት ሊሆን አይገባው። ችግር አለ። አይ አለመግባባት ሊኖር ይችላል፣ አለ ግጭቶች ሊኖር ይችላል። ነገር ግን አሁን በቤተሰብ መካከል በባልና ሚስት መካከል ያለ የተለያዩ ድካሞች የተለያዩ ችግሮችና ድካሞች እርዳታ እየፈለገ ነው ያለው። እርጅኝ ነው ያለሽ ያለው እርዳኝ ነው ያለሽ ያለው የሚለውን ማሰብ ብንችል ጥሩ ነው። ይሄ this is a very good አመለካከት። ስለዚህ በትዳር አጋራችሁ መካከል ውስጥ ያለው ነገር በዚህ ደረጃ መከታተል ያስፈልጋል። እግዚአብሔር ይመስገን። አሜን። አሜን ነው። አሜን ነው። በቃ ድካም አለባት። የመቆጣት ድካም ሊኖር ይችላል፣ የማክሮፍ ድካም ሊኖር ይችላል፣ የዝም የማለት ድካም ሊኖር ይችላል፣ የተለያዩ ድካም። ስለዚህ እርዳኝ እያለች ነው። አሜን። ዩ ኖ አይደለ መቼም ከእግዚአብሔር ቀጥሎ ወደም የምታገኝ ሚስቴ ነች። አሜን። አረ በደም መታገኝ ሽኖስ ሚ ምን እንደታ ብርቱ ብርቱ እንደሆነ እናንተ ልጅ ችግር የለም መላእክቱ ይችላል። ግን በደም ባርጋ መታገኝ ማነች ሚስቴ ሽኖስ ወር አም ዊክ አረ ሳምሶን ፍልስጤማዎች እኮ አላገኙት ማን ያገኘው ደሊላ ሽኖስ ወር ኢዝ ዊክ ባር። ስለዚህ እግዚአብሔር በረዳችሁ መጠን ይሄን ማድረግ ይገባናል።